farmers, they have very limited supply of farmland. So we advise them how to use it efficiently by intercropping trees and annual crops and vegetables together. We provide 5 varieties of avocado. These trees, they fruit within 2-3 years, and they are very short and easy to harvest, especially for when this is very important. ሸራ 50 ኬጂ 150 ኬጂ ነው ለቀቁት በተሳብ ያው በፍጆታ ተጠቅመዋል በሽያጭም ተጠቅመዋል በዛ አቮካዶ ውስጥ በዚና በመጠቀም ምጥምጣ ተክያለሁ ዘር ጥቅል ጎመን ቀይስር ካሮት እነዛን ሁሉ በዛ ውስጥ ነው በዚ በ6 ኤሪያ ውስጥ ነው ለተጠቀም አሁን ለምሳሌ አንድ አቮካዶ ለአንድ ሰው በቂ ነው አቮካዶ ብዙ ጥቅም አለው ዘርፈ ብዙ ጥቅም አለው አንደኛ ባዮማሱም ራሱ ለከብቶች ማልነት ይጠቅማል ሁለተኛ ደግሞ ሌላ ማባያ ሁሉ ማቴሪያል ይፈልጋል ለምሳሌ ጎመን ቢወሰድ ዘይት ይፈልጋል ጨው ይፈልጋል ቅቤ ይፈልጋል ተጨማሪ ነገሮች ይፈልጋል ይሄ ግን ራስን ይቻላል በቃ በሚፈልጋው ነገር ሁሉ ይቀርባል መብላት ይቻላል ስለዚህ ቴክኒካል አድቫንቴጅ በገንዘብ ደረጃ 50 ኬጂ ነው ወስጄ ሸጥኩ አው ለምሳሌ 3ቱ 10 ብር ነው 3ቱ 10 ብር ሲሆን ወደ 250 ብር ይጫል ከዚህ በኋላ እያንዳንዱ 6ቱን በስርዓቱ ሲይዝ ማሸከም እስከሚያቅ ድረስ ነው የሚሸከመው እና ከዚህ በኋላ 3ቱ ለቤተሰብ ፍጆታ ከኋላ 3ቱ ደግሞ ለሽያጭ ይሆናል ገቢ የሚመገኛ መስመር ይሆናል እና ለለም ደግሞ ተጨማሪ አሁን በራሴ ጋዝቼ 3 ተክያ አለ እዛ ከድርጅት በራሴ ገንዘብ ማለት ድርጅቱ በማኪና ይገዛ ሲያደርግ አንዱን ችግኝ በ50 ብር 3 ተክ ጋዝቼ አለ 3ቱም አሁን ጸድቋል ያው በሚቀጥለው ጊዜ ፍሪ ይሰጣል ብዬ አስባለሁ እኔ ተማርኩት ዋናው ነገር ከትንሽ ቦታ ብዙ ምርት ማገኛ ሁለተኛ ደግሞ የመሬቱን አጠቃቀም ጧት እንደነጋ ዳና አድራሻለሁ ወይ ጋሮ የዳና አድራሻለሁ ወይ አትክልት የዳና አድራሻለሁ ይባግ አቮካዶ እንዴት አደርሽ የህፃናትን ጸጉር እንደሚያስተካክል ሰው እንደሚያስተካክል እናት ስሩንና ላዩን በየቀኑ እያየው ወይ ያስጠጣው እንክብካቤ እያደረኩ ይሄን ደረጃ ደርሷ 6 ነው የተሰጠኝ ከ6ቱ ዘጋ አንነበረ እኔም ይሄ ደርሳል የሚል ነበር ሐሳብ አልነበረኝ እንዴ ደሞ ውድ ይሆናል ብዬ መላስም አንድ ተሰበረና እሱ ደረቀ እንጂ እነዚህ እንደ ነፍስ ነው የሚጠብቃቸው እነን በልተን ካደር ወይ ቀን ከበለን ሌላ ምግብ እንኳን አያስፈልግ በጣም ራብ አይኖረንም ይቆያል ተማሪዎች አሉኝ ሆሳና This year we will organize practical training on grafting and management of avocado varieties. The training will facilitate production and supply of grafted seedlings at local level. It will also improve availability of quality avocado fruits for consumption and income diversification.